ሞኝ ስትመክረው የሰደብከው ይመስለዋል ይባላል። እና ራሴንም እንደ ሞኝ ቆጠርኩኝ። እኔ የምፈልገው ንጉሱ ራሱ ጠቅላይ ሚኒስትሩ መጥቶ እንዲያየኝ ነው። አባቴ መቅበር እንዲጠየቅም ያው አባቴን እንዳልቀብር ተደርጌ ቀረች። ያልፋል። አዳነች አቤቤ አዲስ አበባ ልጆች ወጥተው በሰደቡ ጊዜ አሁን ስደብልኝ አላለችኝ፣ አዳለች ውጣና ተናገርልኝ አላለችኝ፣ አላስፈረመችኝ። ስራዋን እየሰራች ነው። የሚሳደብ ይሳደብ። ብዙ እንግዲህ ትነካካለች። ፖለቲካ ዘርዝረሽ አታየም። ኦርቶዶክሱ ጋር፣ ከፕሮቴስታንቱ ጋር፣ ከሙስሊሙ ጋር፣ ከካቶሊኩ ጋር፣ ብዙ ጋር ትነካካለች። ሁላችሁም እንደየሃይማኖታችሁ ትልቅ ይቅርታ።